ይህ ስፍራ እጅግ በጣም አሳዛኝ ታሪክ የተፈጸመበት ቦታ ነው። በዓለማችን ላይ በመናቀው የሁለተኛው ዓለም ጦርነት ተከትሎ በአይሁዶች ላይ የተፈጸመው ጭፍጨፋ የተፈጸመበት ስፍራ ነው። ጀርመን ስትነሳ የሂትለር ጭፍጨፋ ማብሮ ይነሳል። ስለዚህ ይሄንን ቦታ ተመልክቻለሁ። እጅግ በጣም አሳዛኝና አሰቃቂ የሰው ልጆች እንደዚህ በአሰቃቂ ሁኔታ መገደላቸውን እንደው ለህሊናም የሚከብድ ነገር ነው የተመለከትኩት። እንዳለ አንድ በአንድ ሁሉንም ነገር አስቀምጠውታል። በዘረኝነት በጥላቻ ምክንያት በአይሁዶች ላይ የደረሰው ጭፍጨፋ የተፈጸመበት ቦታ ትክክለኛውን ቦታውን ተመልክቻለሁ ማለት ነው። በቦታው ላይ የእስረኞች ካምፕ አለ። በዚያ ካምፕ ውስጥ እጅግ በርካታ ሰዎች ታስረዋል እና ምን የሚል አባባል አለ? ስራ ነፃ ያወጣል የሚል ነገር ነው ያለው። እዛ ውስጥ የሰራ በህይወት መቆየት ይችላል ብቻ ነው፣ መስራት ያልቻለ ደግሞ በቃ አማራጩ መሞት ብቻ ነው የሚል ህግ ነው የነበራቸው። እስረኛ ሆኖ የገቡት እነዛ ሰዎች ያላቸው አማራጭ የተሰጣቸውን ስራ በአግባቡ ማከናወን ነው፣ መስራት ነው፣ መልፋት ነው። ካልቻሉ ደግሞ ያው አልቻሉም፣ በቃ ይገሏቸዋል ማለት ነው። ስለዚህ ያለ አማራጭ መስራት ወይም መሞት ነው። ነገር ግን ይህንን ሲያደርጉ ደግሞ የግፋቸው ግፍ ምንም አይነት ውሃ፣ ምንም አይነት ምግብ፣ በቃ ምንም የሚሰጧቸው ነገር የለም። እነዚያ ሰዎች ተስፋ የሌለው ህይወት ነበራቸው። ስለዚህ በዚህ ሁኔታ በርካቶች ለሞት ተዳርገዋል ማለት ነው። ሌላኛው ደግሞ እጅግ አሰቃቂ የሆነው እስር ቤት ውስጥ የነበሩት ሰዎች ሻወር ትወስዳላችሁ እያሏቸው ወደ ሆነ ሻወር የሚመስል ቤት ውስጥ ይከቷቸዋል። ካሰለፏቸው በኋላ ደረጃ በደረጃ እያስገቡ ዋናው ክፍል ውስጥ ሲደርሱ ጥርቅም ያደርገው ከዚህም ከዛም ምንም መውጫ የሌለበት ሁኔታ ውስጥ ይህን የምታዩት ቦታ ላይ ከቷቸዋል። ከዛ ኬሚካል ይለቁባቸዋል። ሰዎች እንደ ቅጠል እዛ ውስጥ ይረግፋሉ ማለት ነው። በርካቶችም በዚህ ሁኔታ ሻወር ትገባላችሁ እያሉ እያሳመኑ እያመጡ እንደዚህ እያደረጉ ብዙዎች በዛ ቤት ውስጥ አልቀዋል ማለት ነው። የግፋቸው ግፍ እንግዲህ በርካታ ሰዎች እየሞቱ ስለሆነ የመቀበሪያ ቦታ የለም፣ ምን የለም። እዚህ የሚያደርጉት ክቡሩን የሰው ልጅ ማቃጠል ነበረ ማለት ነው። እና ይህም ደግሞ አሰቃቂ በሆነ ሁኔታ ነው ሲከናወን የነበረው። በሸክላ የተሰራ እጅግ ዘግናኝ የሆነ የሰው ልጅ እንደ በቃ ምን ልበላችሁ የሚቃጠልበት እዛ ውስጥ ይከቷቸዋል ማለት ነው። እዛም ያው አመድ ሆኖ አመዱን ይሰበስባሉ ማለት ነው። እና ይሄ ሁሉ እጅግ አሰቃቂ የሆነ ነገርም ያው በጥላቻ በዘረኝነት ምክንያት እንደዚህ አይነት አሰቃቂ የሰው ልጅ ታሪክ ላይ ተፈጽመዋል፣ በአይሁዶች ላይ ተፈጽመዋል። እና እንድንማርበት ከዚህ ጀርባ የነበረው ሀሳብ በቃ አይሁዶች እንዳይኖሩ በዚህ ምድር ላይ ኤግዚስት እንዳያደርጉ የሚል አባባል ስለነበረ ነው። አሁንም ሀገራችን ውስጥ የምናየው ነገር አንዱ አካል ካልጠፋ፣ አንዱ ብሔር፣ ይሄኛው ብሔር ካልጠፋ እየተባለ የሚነገረው ነገርን ጋር ሳገናኘው እጅግ ዘግናኝ ነበር ለእኔ ማለት ነው። እነዚህን ነገሮች መመልከት ማሰብ በጣም ነበር የከበደኝ። ከባድ ነው እዛ ቦታ ላይ ሆናችሁ ስታዩት ማለት ነው። በእንደዚህ አይነት ጭካኔ ሚሊዮኖች አልቀዋል። ዛሬስ እኛ አስተሳሰባችን ምን አይነት ነው?
ሌላው ሰው ካልሞተ ካልጠፋ መኖር አልችልም የምንል አይነት ሰዎች አለን። ይሄን ቪዲዮ የምትመለከቱ ወገኖች ከዚህ አይነት አሳፋሪ የሆነ ጥላቻ ሌላው ሰው ካልሞተ እኔ መኖር አልችልም ከሚል ጭፍን አስተሳሰብ መውጣት አለብን። ምክንያቱም ሌላ ላይ የተፈጸመው ታሪክ መማሪያ ነው ሊሆን የሚገባው። ሰዎች በቃ መኖር የለብህም አንተ ካልጠፋ እኔ መኖር አልችልም የሚል የዘረኝነት የጥላቻ በጣም የዘቀተ አስተሳሰብ አማካኝነት በዚህ ምክንያት ሰዎች ሊሞቱና የከፋ ነገር ሊደርስባቸው አይገባም። እባካችሁ እንማር። ይሄ አስተሳሰብ መጨረሻ ላይ የሚወስደን ወደ እልቂት ነው፣ ወደ መጥፎ ነገር ነው። ታሪክ ነው የሚያሳየን ሰዎች እንደዚህ አይነት ነገር ደርሶባቸዋል። የተገፋፉት በጥላቻ በዘረኝነት ምክንያት ነው። ይህንን ነገር ሰዎች እንዴት ያደርጉታል ብዬ ነው ያሰብኩት። ማለት በጣም የሚሰቅቅ ነገር ነው። ሰዎች እንደ እንትን ተከምረው የመቀበሪያ እንትን ቦታ ስለጠፋ እንደዚህ አይነት በቃ አሰቃቂ የሆነ ነገር ሰዎች እንደ እንትን በቃ ሲወረወሩ ሲጣሉ በየቦታው እንትን ሲሉ፣ ይሄ ሁላ መነሻው በቃ እነሱ ካልጠፉ ሰላም አናገኝም መኖር አንችልም የሚል አመለካከት ነው። አመለካከቱ ነው ወደዚህ ያደረሳቸው። ስለዚህ ቆም ብለን እናስብ። ያው ለመማሪያነት ማየት አለብን በሚል ነው እንጂ ለማሰብም የሚከብዱ ነገሮች ናቸው የተመለከትኩት ማለት ነው።